ተቋርጦ የነበረው የህዳሴ ግደብ የሶስትዮች ድርድር በዛሬ ውለት በግብፅ ካይሮ መካሄድ ጀመረ የሶስትዮች ድርድሩ ከዚህ በፊት በተባበሩት አረብ ኤምሬቶች አቡዳቢ ሲደረግ ቆይቶ ረቂቅ ስምምነት ማዘጋጀት ላይ ደርሶ የነበረ ቢሆንም ከዚያ ወዲህ ድርድሩ ሳይካሄድ መቆየቱ ተጠቁሟል ይሁንና ጠቅላይ ሚኒስትር አብይ አህመድ በቅርቡ በግብጽ ባደረጉት ጉብኝት ከሀገሪቱ ፕሬዝዳንት አብዱልፈታህ አልሲሲ ጋር በደረሱት ስምምነት መሰረት የሶስትዮሽ ድርድሩ ዳግም መጀመሩ ነው የተገለጸው በሚኒስትር ማረግ የኢትዮጵያ ተደራዳሪ ቡድና መሪ አምባሳደር ዶክተር ስለሺ በቀለ በመክፈ ከቻ ንግግራቸው ይህ የሶስትዮሽ ድርድር በሶስቱ ሀገራት መካከል ትብብርን ለማጠናከር የሚረዳ መሆኑን ገልጸዋል የኢትዮጵያ የአሁንና የወደፊት ትውልድን ጥቅም ለማስጠበቅ በአባይ ውሃ የመጠቀም መብት መሰረታዊ መሆኑንም አጽንኦት ሰጥተውታል ግድቡ ለሶስቱ ሀገራት የሚሰጠው ጥቅም ከፍተኛ መሆኑን የገለጹት አምባሳደር ዶክተር ስለሺ በቀለ ኢትዮጵያ ና ምክንያታዊ ተጠቃሚነት መርህ ላይ የተመሰረተ አቋሟን አጠናክራ ድርድሩ በመግባባት እንዲጠናቀቅ እንደምትሰራም ገልጸዋል መረጃውን ከመንግስት ኮሚኒኬሽን አገልግሎት ነው ያገኘ ነው